ودنانته يدرسال. هلتو كلبو تاون ميدال يجبتو يا سلام تاكتك. ما مروا بكل يا لرجم جزء ببورنو بجبت أباك النت يعجل جلو. patient ندو كريو بجبت أباك النت تيزوال بأرات تكلاكيو تيميت عوتو بمامرو أرونا موسى آلن سينت ماما فابريس نجودوما عندهم سالوم رمضاني بتكلاكي نتالو. بهولت آماکایو هنوز آوتو مخورو ایلدا هنوزا جازیز بازونزان به آماکاینت آلو به دیوم دکمو به آماکاینت شاهر نهیمانی نا بین احمد اوتارانا آلفرد نکورینزیزا به آماکاینت آلو یه متر شورات که دکمو راشید راهیمان نانو به آمبلنت کلون یه مقاله گریهانال ملکام چواتاو تجمرال به فاصل کنما و کل بزاب ملیون نصرافیل دانیاتو عندولت يتقابلون ميجنيو يهون داشاوم لبزاب عندنا ستوتال فاصل كنما بزي ميدالاي بالفو تامتات بكونفدريشن يهون بأفريقيا شامبيونز ليج لسوس تامتات جوات هدرجون بر نام يا أفريقيا مدرك أهون لمد يا كابتن ومالتي جلال زاري بزي جوات عليه بميداشوا وتلي وتأتيزول موتات يميادر جود جوات عندنا بركزيك قدم كاميكو ጋር በነበራቸው ቆይታ ገልጿል ይሁን እንዳሻው ወደ ኋላ መልሶ ለከድር ኩሊባሊ ለሱራፌል ዳኛቸው ወደ ኋላ መልሶ ላስቻለው ታመነ ካለፈው አመት የተከላካይ ክፍል ያሬድ ባዬ ወደ ባህር ዳር ከነማ ማምራቱን ተከትሎ ኩሊባሊና አስቻለው ታመነ የቋሚ የመሃል ተከላካይነት ሚና ተሰጥቷቸዋል ግርማ በትክክል ባለፈው አመት በተለይ በሁለተኛው የውድድር አመት አጋማሽ ፋሲል ከነማ ያሬድ ባይህ በቅጣትና በጉዳት በሚወጣባቸው ጊዜ የመጨረሻ አማራጮቹ የነበሩት ኩሊባሊን አለም አስቻለው ታመነን ከሙጂብ ቃሲም ጋር ማሰለፍ እንደነበር እናስታውሳለን ሙጂብ ቃሲም ወደ አጥቂነት በሚሄድበት ጊዜ ደግሞ እነዚህ አሁን የምንመለከታቸው ሁለት የማል ተከላካዮች አስቻለው ታመነና ከድር ኩሊባሊ ነበሩ እየተጣመሩ የነበሩት አው ፋሲል ከነማ በቀይ መስመር አሻማ ሆኖም እንደገና ሀብታሙ ገዛኝ አዲሱ የፋሲል ከነማ ፈራሚ የጆሮራ ለብሩንዲው በማምሩ ሆኗል አዎ ምናልባትም እንደ መግቢያ ያህል ማለት እንደዚህ አይነት አጫውት ነው የምንከተለው እሚል የሚመስል የማስተንቀቂያ መልእክት ነው የላከው ፋሲል ከነማ በአጥቂ በኩል ፍቃዱ አለሙ ጥሩ ከሌሎቹ ተጫዋቾች የላቀ ተክለሰውነት ያያየንበት እንገኛለን ትንሽ የተጋነነ ልዩነት ባይሆንም እንኳን በተክለሰውነት ትንሽ የተሻለ ሆኖ እየተመለከተነው ነው አዎ ፍቃዱ አለሙ በነገራችን ላይ ያየር ላይ ኳሶችን የመጠቀም ልምድ ያለው ነው ምንም እንኳን ዲው ስትመለከተው ያን ያህል ተክለቁመለው ግዙፍ የሚባል ባይሆንም ኦ መልካም የሚባል ሙከራ ነበር ያለም ብርሃን ይግዛው ነው ከግራ ከቀይ መስመር ተመላላሹ የአጥቂ ክፍሉን ለማገዝ ያለም ብርሃን ከፋሲል ከነማ ቢ ቡድን ያደረገና በዋናው ቡድንም እንግዲህ ባለፉት 3 እና 4 አመታት እየተጫወተ የሚገኝ አሁን እየበሰለ የመጣ የመስመር አጥቂም የመስመር ተከላካይም ሆኖ መጫወት የሚችል ተጫዋች ነው አው በዛሬው ጨዋታ በቀይ መስመር ተከላካይነት ነው የተሰለፈ ባለፈው አመት ይሄን አጫውት በተደጋጋሚ ሲከተል ነበር በዚህ አመት ነተስፋይ ነጋሽ ቡድኑ መቀላቀላቸውን ተከትሎ ምናልባትም ትልቅ ውድድር ይጠብቀዋል ነገር ግን በዚህ ጨዋታ ከተሞከረ ምናልባትም ይሄን አስከብሮ የሚዘልቅበት ሁኔታ ሊፈጠር ይችላል ማለት አው አሁን ላይ የተመለከተነው ያለ ጨዋታው ከተጀመረ ገና 4 ደቂቃ ነው ነገር ግን የቡሩንዲው በማምሩ ፋሲል ከነማን ለማጥናት የሞከረ ይመስላል ምንም ያን ያህል ኳስ ሲይዙ አንመለከተም በአንጻሩ ፋሲል ከነማ ግን አንድ ሁለት ጊዜ ወደ ጎል ለመድረስ ሞክሯል ምንም እንኳን ይሄን ያለቀለት ወይም ደግሞ አስደንጋጭ ሙከራ ምትለው ባይሆንም አሁን ኳስ መሃል ሜዳ ላይ ይገኛል ሱራፌል ዳኛቸው ሀብታሙ ገዛይ ኳሱን ሊደርስበት አልቻለም ግብ ጠባቂው ኳሱን ይዟል የቡማምሩ ግብ ጠባቂ ነበር ኳሱን በፍጥነት ደርሶ ያወጣው አው የቡማምሩ ግብ ጠባቂ ፓሽንት ንጉዱ ክሪዮ በክለብ ውስጥ ለረጅም አመታት መጫወት የቻለ ሲኒየር ከሚባሉ ተጫዋቾች መካከለ ተጠቃሽ ነው ባለፈው አመት እንደምናስታውሰው ቡማምሩ በአፍሪካ ኮንፌዴሬሽን ዋንጫ እንዲሁ ተሳታፊ እንደነበርና እዚሁ አሁን እየተጫወተው በሚገኘው በዚህ በቅርማ ማጣራ ጨዋታ ላይ ተሸንፎ ከውድድሩ እንደተሰናበተ ይታወሳል እንደ ፋሲል ሁሉ ስለዚህ አሁን የ11 ቁጥሩ ባዙና ኳስ ይዞ ነበር ነገር ግን አምሳሉ ጥላሁን ኳሱን ነጥቋል 9 ቁጥሩ اوتارانا بازونا بركاسون يزول بمسمر وكل مالف يالفو يموكروت نجرجن كواس يفاصل تكلا كوج تقطع روال عنصر في الدنيا شو ودوهلا لكدر كوليبالي فاصل لي عند من ملكته ونجر يوش أجر تجواشوش لرجم جزء بالتلم بدل ملكو بيتوبيا بريمير ليج كلابو لا يسيق أيوننا يلن فاصل ميكائيل ساماكي قمت أباجو فاصل بريمير ليج هجا باهولة شوزات أجمرو عبرو يزلك أنا كدر كوليبالي مرجم جزء عبرو يكوينونا بيتوبيا بريمير ليج بزوم يوش تجواشوش عند كلاب لا يسيق أيون ملكته بتككل زاو فاصل كذا ما أنت أمرو يتلاعيو تجواشوش بيتوبيا بريمير ليج كلابوش ክለቦችን ከአመት አመት ሲያዳርሱ ነገር ግን እነዚህ ሁለት ተጫዋቾች ሚካኤል ሳማኪና ከድር ኩሊባሊ ለረጅም አመታት በፋሲል ከነማ በመቆየት የራሳቸውን አሻራ እየተወጡ ይገኛሉ። አሁን የመልሱር ወራ ለፋሲል የመልሱር ወራ ለመወርወር ተዘጋጅቷል። ለሀብታሙ ገዛይ ለማድረስ ሞክሯል። ነገር ግን ካምበሉ ጋር ትግል ላይ ነበረ። አምበሉ የቡማምሩ አምበል ሐረር ሚና ኳሱን ለጓደኛው አድርሷል። አሁን አስቻለው ታመነ ከሚካኤል ሳማኪ ጋር እየተጫወተ ይገኛል። ከድር ኩሊባሊም አብሮ አለ። በተለይ ደግሞ ኃይሉን ነጋሽ ይሄን ቡድን ከያዘው በኋላ ሚካኤል ሳማኪ በግሩ ረጅም ሰዓት የመጫወት እድል ያገኛል። ባለፈው አመትም ከፕሪሚየር ሊግ አጋማሽ በኋላ ዋና አሰልጣኝ ሆኖ ወይም ጊዜያዊ አሰልጣኝ ሆኖ ከተሾመ በኋላ ያን ነገር እየተመለከተነው ነበርና አሁን ላይም ከተከላካዮች ጋር እየተጫወተ ነበር። አዎ ብዙ ጊዜ ሚካኤል ሳማኪን እናውቀው ኳስ በመልቀቅና በርቀት እንደ ማለት ትራዲሽናል ጎልኪፐርስ ወይም የባህላዊ ግብ ጠባቂዎች ልንለው እንችላለን አይነት አጫዋት ነበር ይጫወት የነበረ። አሁን በዚህኛው ዘመን ካሉ ወይም ከሚፈልጉ በዚህኛው ዘመን ከሚፈልጉ ግብ ጠባቂዎች የሚጠበቀውን በግር የመጫወት የአማካይነት ሚና እየተወጣ ነው ለመወጣት ሙከራ ያደረገ ነው የሚገኘው ከአሰልጣኝ ኃይሉ ነጋሽ ከጥር በኋላ። ፋሲል ከነማ ከዚህ ቀደም የመጀመሪያ አፍሪካ ኮንፌዴሬሽን ካፕ ተሳትፎውን ካዛም ጋር ነበር ከታንዛኒያው ጋር ያደረገው። እዚህ ስቴዲየም ላይ 1-0 አሸንፎ በመልሱ ጨዋታ ግን 3-1 ታንዛኒያ ላይ ተሸንፎ ነበር። በድምር ውጤት 3-2 ተሸንፎ ነው ከመጀመሪያው ዙር ማጣሪያ ውጭ የሆነው። አሁን የቡማምሩ ከጨዋታ ውጭ በሚል መልስምት ጨዋታው ይቀጥላል። እናም ይሄ ተጫዋች ቤን አህመድ ኦታራ ይባላል። መሌ ቤን አህመድ ኦታራ የሚባል አንድ አይቮርኮስታዊ ተጫዋች እንደነበር እናስታውሳለን። በመካከለኛው በተለይ በ1990ዎቹ የአይቮርኮስት የንግስና ዘመን አህመድ ኦታራ በጣም ድንቅ ከሚባሉ ተጫዋቾች መካከል ይጠቀሳል። ይሄ ተጫዋች እንግዲህ የሱን ስም ያዘ ነው። አዎ አብዛኞቹ የዚህ ክለብ ተጫዋቾች ባለፈው አመት ማብረው የነበሩ ናቸው። እንግዲህ ሁለተኛ አመት የኮንፌዴሬሽን ካፕ ተሳትፎ ያደረጉ ነው የሚገኙት። ይሄ ክለብ ልጅ የምትለው ነው ከተመሰረተ ገና 2014 ላይ ነው የተመሰረተና ገና 8 አመት ነው። ከዚያ ከ8 አመት ከሎካል ወይም ከሰፈር መንደር ተነስቶ በዛ በመለዮ ሽመክት ሆኖም ኳስ እንደገና ተቀምጧል። ከ2014 ተነስቶ ነው በሴሪ ሊግ ቢን እንዲሁም ሊግ ኤ ደርሶ በ2019 ባለፉት 4 አመታት በዋናው የቡሩንዲ ሊግ እየተጫወተ ይገኛል። ፈቃዱ አለሙ ስራፌል በረጅሙ ሆኖም ግን ኢላማውን የጠበቀ አልነበረም እና ባጭር ጊዜ ስኬት ላይ የደረሰ ቡድን የምትለው ነው ቡማምሩ። አዎ ነገር ግን ያው የአፍሪካ እግር ኳስ በፋይናንስ ችግሮች የሚቸገር ቡድን ማግኘት ብርቅ አይደለም። የቡማምሩ ወደ ባህር ዳር መምጣት ከነበረበት ጊዜ በጣም እጅግ ዘግይቶ ነው የመጣው። ትላንት ከሰዓት በኋላ ነው ወደ ባህር ዳር እንኳን መድረስ የቻለው በኢትዮጵያ አየር መንገድ ወደ ባህር ዳር የመጣው። ምናልባትም መጥቶ የስታዲየሙን ሁኔታ አልተመለከተም፣ ልምምዶችንም መስራት አልቻለም። አዎ ጨዋታው መሃል ሜዳ ላይ ይገኛል። በዛ በመለየው መሃል ሜዳ ላይ ወደ ኋላ ለዓለም ብርሃን እንደገና ይሁን በዛብ ይሁን ጥፋት ተሰርቷል። አዎ ስራፌል ዳኛቸው ላይ ጥፋት ተሰርቷል። የፋሲል ከነማ ደጋፊዎች ይሄ ግዙፍ ስቴዲየም ብዙም የገባ ያስመስለውም እንጂ እንግዲህ በርካታ ደጋፊዎች ገብቷል። ነገር ግን ያለ ወንበር እስከ 100,000 ተመልካቾችን የማያዝ አቅም ያለው በመሆኑና ተመልካቾች ተጠጋግተው የተቀመጡ በመሆኑ ያን ያህል ደጋፊ የገባ አይመስልም። ሞርዛኔ ክለብ ወይም ከክለብን በላይ የሚለውን መፈክራቸውን በሰው ጽሁፍ ሰርተው ሽመክት ጠንካራ ሙከራ ነበር የማዕዘን ምት ፋሲል ከነማ በ10ኛው ደቂቃ ጨዋታው በተጀመረ ሽመክት ከርቀት የነጠረ ኳስ ግብ ጠባቂዎችን ይፈትናል ሱራፌል ዳኛቸው አሻማ ከድር ኩሊባሊ ወደ ኋላ መልሷል በዛብህ ተፈጥሯዊ ባልሆነ እግሩ ነው የመታው በቀኝ እግሩ ነው የመታው ብዙም በቀኝ እግሩ ያን ያህል ሲጫወት አንመለከተው ሚኬል ሳማኪ ማል ሜዳ ድረስ እየመጣ እየተጫወተ ነው እንዳልኩ ኳስ የመጫወት ልምዱ ከጊዜ ወደ ጊዜ ያደገ የመጣ ተጫዋች ነው አሁን ላይ ያው በዘመናዊ እግር ኳስ ግብ ጠባቂዎች ክፍተት ለመፍጠር ብዙ አሰልጣኞች እየተጠቀሙበት ነውና አሁን በኢትዮጵያ እግር ኳስም እንደዚህ አይነት ነገሮች ተጀምረዋል ኢትዮጵያ ቡና በስፋት ያደርገው ነበር ፋሲል ከነማ ላይ ማሆን እየተመለከተ ነው ያለና ያደገ የመጣ እግር ኳስ ነው አንዳንድ አሰልጣኞች የግብ ጠባቂዎች ሚና ከዚህም በላይ ለማድረግ እንቅስቃሴ እንደጀመሩ በተለያየ መገናኛ ብዙሃን ስንሰማን የሰነበት ነው መሌ የፋሲል ከነማ አንድ ተጫዋች ምናልባትም ከበዳል በዛብህ መለዮ ከበዳለ ጉዳት ሳይስተናግድ አልቀረም በዛብህ መለዮ ምናልባትም ማርክ ለማድረግ ወይም የፋሲል ከነማና ጫዋት ለመረበሽ ሙከራ ያደረጉ ነው የሚገኙት ስለዚህ የትኛው ኮከብ ወይም የትኛው ተጫዋች በትክክል ኳስ ያቀጣጣለ እንደሆነ የተረዱ ይመስለኛል የቡማሙሩ የአማካይና የተከላካይ ክፍል ተጫዋቾች ስለዚህ አንድ ተጫዋች ላይ ማስተንቀቂያ የሚመስል እርምጃ መውሰድ ነበርባቸው በትክክል በፋሲል ቤት ባለፉት 3 አመታት የውጤቱ ሚስጥሩ ምንድነው ብለስጠይቅ የመሃል ሜዳ የተጫዋቾች በዛብህና ሱራፌል ላጥቂዎች የማሻገር ፐርፌክት የሆነ ኳስ የፈጠራ አቅም ነበርና በትክክል በድጋሚ ምስል እየተመለከተ ነው እንገኛለን ጥፋት ነው ግን ዳኛው ጨዋታውን በዚያው ሰዓት አላስቆሙትም ነበር እየተመለከታችሁ የምትገኙት የአፍሪካ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታ ፋሲል ከነማ ከቡሩንዲው ቡማሙሩ ያደረጉት ያለውን መርሃ ግብር ነው የመጀመሪያ ዙር ጨዋታ ነው ከቀናት በኋላ ደግሞ ቡማሙሩ ላይ ጨዋታው የሚቀጥል ይሆናል ማለት ነው ግርማ ሞገስና መለሰ ግዛቸው በቀጥታ ከባህር ዳር ኢንተርናሽናል ስቴዲየም ጨዋታውን እያስመለከትናችሁ እንገኛለን ፋሲል ሊታይ የሚችል የጨዋታ ፎርሜሽን ነው አሁን እንዲህ በዚህ ሞመንት የምታዩ አራቱ ተከላካዮች ሁለቱ የመሃል ተከላካዮች ከግብ ጠባቂው ፊት ለፊት እንዲሁም ሁለቱ የመስመር ተከላካዮች በቀኝና በግራ መሃል ላይ ደግሞ ይሁን እንደሻውና በዛብህ መለዮ ተመለከታቸዋል ፈቃዱ አለሙ ወደ ኋላ መጥቶ ኳስ ለመስረት የሚያደርገው ጥረትም እንዲሁ የሚታይ ነው ብለን መጥቀስ እንችላለን መሌ አሁን አለም ብርሃን ይግዛው ከሶስት ተጫዋቾች ጋር አለም ብርሃን ይግዛው አሻገረ ያሻገረው ኳስ ግን በትክክል አጥቂዎች አልደረሰም ጥሩ ነበር ጥሩ የመስመር ኳስ ነው በዛብህ መለዮና ሱራፌል ሀብታሙ እንደገና በግራ መስመር የነበረው ሀብታሙ ወደ መሃል ገብቶ ነበርና በትክክል ኳስ አልደረሰውም በዛብህ መለዮ አሁን በኢትዮጵያ ብሔራዊ ቡድንም የተመራጭነት ሚናው ባለፈው አመት ጀምሮ የተሻለ ሆኗል ከሱራፌል ዳኛቸው በበለጠ ብዙ ጊዜ ጥሪ እየተደረገለት ነው የሚገኘው አመቱ ሙሉ ምርጥ አቋም ካሳዩ ያለፈው አመት የፋሲል ከነማ ተጫዋቾች አንዱ ነበር መለይ ከዚህ ላይ አንድ ማንሳት ያለብን ነገር የቡማሙሩና የፋሲል ከነማ የወቅታዊ የጌም ልምድ ትንሽ የተራራቀ ነው ብለን መጥቀስ እንችላለን የኢትዮጵያ ፕሪሚየር ሊግና የቡሩንዲ ትልቁ ሊግ ሀብታሙ ገዛኝ ፈቃዱ አለሙ በትክክል ኳስ አልደረሰውም ግን ሁለት ሶስት አጥቂዎች መግባት ቢችሉ እንደዚህ አይነት ኳሶችን የማግኘት እድል ነበራቸው ግን ሀብታሙ ገዛኝ ጥሩ ኳስ ነበር ወደ ሳጥን ያሻገረው ወደ ሐሳቤ ለመለስና ሁለቱ ሊጎች በኩል በሚባል ደረጃ ላይ ተጠናቀቁት የቡሩንዲ ፕሪሚየር ሊግ ቀድሞ ጀምሯል 4ኛ ሳምንት ላይ ነው የሚገኘው የኢትዮጵያ ፕሪሚየር ሊግ ግን አልጀመረም ፋሲል ከነማ ምናልባትም ያን አድቫንቴጅ ለመውሰድ ከልምምዱ ባሻገር የራሱን የሚፈትሽበት ያቋም መፈተሻ ጨዋታ ማድረግ እንደነበረበት ብዙ ደጋፊዎች አስተያየት ይሰጣሉ ነገር ግን ያን ማድረግ አልቻለም ቡማሙሩ ባንጻሩ ቢያንስ አራት የሊግ ጨዋታዎችን አድርጓል ከነዚህ አራት የሊግ ጨዋታዎች መካከል በአንዱም ሽንፈት አላስተናገደም በ3ቱ ሲያሸንፍ በአንዱ ደግሞ አቻ ተለያይቷል የመጨረሻ ጨዋታውን ከሩኬንዞ እግር ኳስ ክለብ ጋር አድርጎ ሁለት አንድ ለዜሮ በሆነ ውጤት አሸንፏል በአንጻሩ ፋሲል ከነማ እንግዲህ የውድድር ዓመቱ ከተጠናቀቀ በኋላ አንድም ጨዋታ አላደረገም ምንም ጥያቄ የለውም ለምምዶችን ተሰራለህ ግን በጌም ለክተ በጨዋታ ለክተ ክፍተትክን ማየት የግድ አስፈልጊ ነው ፋሲል ከነማ ደግሞ ያንን ማድረግ አልቻለም ቢያንስ ነቅዱስ ጊዮርጊስ አሁን ውድድሩ ባይጀምር እንኳን ከሌሎች ክለቦች ጋር እንደዚህ አይነት መሰል ጨዋታዎችን ሲያደርጉ ነበር ጨዋታው ከተጀመረ 15ኛ ደቂቃ ላይ እንገኛለን በሁለቱም ክለቦች በኩል ጥሩ የማጥቃት እንቅስቃሴን ኳስ የማደራጀት እንቅስቃሴን እየተመለከትን እንገኛለን ፋሲል ከነማ ቶሎ ቶሎ ሁሉንም ኳሶች በጥቂት ንክኪዎች ወደ ጎል ለማድረስ ሙከራ ያደረገ ነው የሚገኘው በአንጻሩ ቡማሙሩ በመንመለከተው ልክ በመስመር በኩል ለማጥቃት እንቅስቃሴ ያደረገ ነው የሚገኘው አሁን ሙከራ ያደረገው አልፍሬድ ንኩሪንዚዛና በሱ በተቃራኒ አቅጣጫ በመስመር ላይ የሚጫወቱት ሻሲር ማሂማና ኳስ ለአህመድ ኦታራና ረሺድ ሐሪራማና ለማድረስ የሚያደርጉት ጥረት ነው እየተመለከተን የምንገኘው እነዚህ ሁለት የመስመር አጥቂዎች አልፍሬድ ንኩሪንዚዛና ሻሂር ናሂናማና በሀገራቸው ሊግ ቦማሙሩ ባለፈው አመት በጥሩ ደረጃ ሲያጠናቀቅ ሁለተኛ ሆኖ ሲያጠናቀቅ ጥሩ ሚና የነበራቸው በመስመር በኩል ጥሩ እንቅስቃሴን ሲያደርጉ የነበሩ ተጫዋቾች እንደነበሩ ተመልክተናል አንድ አንድ የጨዋታ ሃይላይቶችንም ስንመለከት እነዚህ ሁለት ተጫዋቾች ተጽዕኖአቸው በጣም የጎላ ነው አው አሁን ጥሩ እንቅስቃሴ ነበር ያደረጉት ጥሩ የማጥቃት አማራጭ ነበር ያደረጉት ከሻሂር ከሻሲር ራሂማና የተሻገረውን ኳስ አልፍሬድ ንኩሪንዚዛ ነበር ከሳማኬ ጋር ፊለፊት ተገናኝቶ ለመሞከር ጥረት ያደረገው መልክ አው አሁን ደግሞ ፋሲል ከነማዎች በተለይ በመጀመሪያዎቹ እንግዳ ቡድን ድባቡን ሳይለምደው ሙከራዎችን ማድረግ የግድ አስፈልጊ ነበር ከርቀት ሙከራዎችን ሲያደርጉ ነበር አሁን ቡማምሩ ወደ ጨዋታ እየመጣ ይመስለኛል ያነበበ ይመስላል እንግዲህ 15 ደቂቃ የ15 እና 20 ደቂቃዎች በእግር ኳስ በተለይ የማይተዋወቁ ቡድኖች ራሳቸውን የሚለኩበትና ተቃጣሚያቸው ምን አይነት እንደሆነ የሚያዩበት እንደሆነ እንመለከታለን መለ የዚህ ጨዋታ በቀጥታ ስርጭት ወደ አድማጮቻችንና ወደ ተመልካቾቻችን እንዲደርስ የራሳቸውን አስተዋጽኦ ካበረከቱ አካላት መካከል የፕላቲኒየም ደረጃ ስፖንሰራችን ቢአይካ ጠቅላላ ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ባህር ዳር ኮከብ ኢንዱስትሪዎች አክሲዮን ማህበር ነው አው እንግዲህ እንደዚህ አይነት ጨዋታዎች ለህዝብ ማድረስ ስታደርስ ብዙ ተመልካቾችን ታደገኛለና ለሚዲያ ላይ ደግሞ ስፖንሰሮችን ማድረግ ራስክን ለማስተዋወቅ ትልቅ ፋይዳ አለው አሁን ፋሲል ከነማ የቅጣት ምት አግኝቷል ጥሩ ቦታ ነው አይደል? አዎ ለሱራፌልም ሌሎች ተጫዋቾችም የመምታት ድላላቸው ከዚህ ቀደም ሱራፌል ኦኪኪ እንደዚህ አይነት ኳሶችን ይመቱ ነበር አምሳሉ ደግሞ በግራ ወደ ግራ ያጋደለ በተለይ ከሆነ ወደ ግራ ያጋደለ ስቴት ከማል ላይ ነው ለፊት በመሆኑ ምናልባትም ሱራፌል ዳኛቸው እንደዚህ አይነት ኳስን የመጠቀም ልምድ አለው የኢትዮጵያ ብሔራዊ ቡድን አይቮሪ ኮስት ላይ ያስቆጠራትን ጎል ታስተውሳለህ ከዚህ ቦታ ላይ ነበር ያስቆጠረው ምናልባትም ተመሳሳይ ያኛው ኳስ የተወሰነ ዲፍሌክሽን ነበርው ኳሱ ተነካክቶ ነበር ሱራፌል ዳኛቸው በብቸኝነት ኳሱን ለመምታት የተዘጋጀ ይመስላል ሱራፌል ዳኛቸው ወይ ሳምሳሉ ጥላሁን ሱራፌል መታ ኦ ጥሩ ሙከራ ነበር ነገር ግን ግብ ጠባቂው ፓሽንት ንዱኩሪዮ ኳሷን ብዙ ሳይቸገር ይዟታል አው ጥሩ ሙከራ ነበር ጥሩ መልእክት ያስተላለፉበት ነበር አሁን አምሳሉ ጥላሁን በግራ በኩል ከሱራፌል ዳኛቸው ጋር አንድ ሁለት እየተቀባበሉ ነው የሚገኙት ሀፍታሙ ገዛኝ አሁን በግራ በኩል ጥፋት ሰርቶበታል አልፍሬድ ንኩሪንዚዛ ጥፋት ሰርቷል አምሳሉ ጥላሁን ላይ አምሳሉ ጥላሁን ኳስ መሃል ላይ አሻምቷል ይሁን እንደሻው በጥሩ ብቃት አመቱን ካጠናቀቁ ተጫዋቾች መካከል ተጠቃሽ ነው ለምምድ ሜዳ ይሄን ተጫዋች ማየት ሁሌም ያዝናናል ከተጫዋችነቱ ከሜዳ ላይ እንቅስቃሴው ከጨዋታ እንቅስቃሴው በላይ ፕሮፌሽናሊዝሙ አሁን ብዙ ተጫዋቾችን እንደዚህ ባነስተኛ ሊጎች ላይ ስትመለከት አሰልጣኙ ዞር ሲል ልምምድ የሚያቋርጡ እረፍትንም ይፈልጉ ተጫዋቾችን ትመለከታለህ ይሁን እንዳሻውን ግን በተደጋጋሚ እንደተመለከት ነው ታታሪ ራሱን ለማሳደግ ሁሉ ጊዜ የሚሰራ አይነት ተጫዋች ዲሰንት የምትለው ብዙ ቲም ውስጥ ብዙ ልታይ የሚል አይነት ተጫዋች አልሆነ ነውና ራስን ለማሳደግ እንግዲህ እንደዚህ አይነት ተጫዋቾች በጣም አስፈልጊ ማለት ራሳቸውን ለማሳደግ በጣም ጠቃሚ ባህሪ ነው አሁን ጨዋታው ቀጥሏል ተመልካቾቻችንና አድማጮቻችን የአማራ ሚዲያ ኮርፖሬሽን እንጨዋታ በቀጣ ወደ እናንተ ያደረሰ ነው የሚገኘው። አሁን ስራፊል ዳኛቸው ማለ ኳስ ይዟል አሻገረ ለሀብታሙ ገዛኸኝ የሚደርስ ይመስላል። ሀብታሙ ገዛኸኝ ለፍቃዱ ዓለሙ አው በእግር ኳስ የመጨረሻ ሁለት አጥቂዎች ካሉ አንደኛው በተክለ ሰውነቱ ገዘፍ ያለ ሌላኛው ደግሞ ከአጣማሪው በተክለ ሰውነት አነስ ያለ ሆኖ በአቋሙ ከፍ ያለው ኳሱን ያበርዳል ሌላኛው ኳስ ያስቆጥራል። በርግጥ ይሄኛው እግር ኳስ አጫወት ከቀረ ምናልባትም 10 11 አመታት እየተቆጠሩ ነው የሚገኙት። አሁን ቶታል ፉትቦል የምትለው ጨዋታ ወደ ኢትዮጵያም እየዘለቀ ይመስላል። አሁን መሃል ላይ ሱራፌል ዳኛቸው ለሽመክት ጉግሳ አድርሶ ነበር። ነገር ግን የግራ ተከላካዩ አሩና ሙሳ ኳሷን እንደምንም አድኗል። አሁን ቡማሙሩ መሃል ላይ 22 ቁጥሩ አሩና ሙሳ በቀኝ በኩል ለሚገኘው ለተከላካዩ ራሺድ ሀሪራማና ቀብሏል። አሁን መሃል ላይ ለመጫወት አንድ ሁለት ለመጫወት ጥረት ያደረጉ ነው የሚገኙት። ነገር ግን አምሳሉ ጥላውን ጥፋት ሰርቷል። ጥፋት የተሰራበት ተጫዋች ደግሞ አሩና ሙሳ ነው። በቅጣት ምት ጨዋታው የሚቀጥል ይሆናል። መሌ ምናልባትም አሁን ለሁለቱም ክለቦች የመታጠፊያ ሰዓት ነው ብለን እናስባለን። ራሳቸውን ተፈታትሽዋል። ምናልባትም ጥሩ ሙከራ ነበር ያደረጉት። ምናልባትም የኛው ኳስ ነገር ግን የሞከረው ሙከራ ወደ ውጭ ነው በቀጥታ የወጣው። 14 ቁጥር ለባሹ ሞኮኖ ኤልደሂኖ ነው ሙከራውን ያደረገው። ኳስ ለመስረት የሚደረገው ጥረት ይደንቃል። አሁንም ቢሆን ከጨዋታ ርቀው የቆዩ አይመስሉም። ምንም እንኳን ለምምድ ላይ አክቲቭ ረስት ቢሆንም ግን ለምምዶቹን ያደረጉ ቢሆንም ግን ጨዋታ ሲያደርግ አልነበረም። እንደዚህ አይነት ጥብረቶችን ብዙ ጊዜ ከጨዋታ ከራክ ሊጉ ተቋርጦ ከቆየ በጊዜ ያዳበረው የምትሄደው ነው። ግን ፋሲል ከነማ እንደዚህ አይመስልም እስካሁን ያለው እንቅስቃሴ። ምናልባት ጊዜዎች በሄዱ ቁጥር ኢንዱራንስ ላይ የምታነሳው ጥያቄ ሊኖር ይችላል። ተደጋጋሚ ጨዋታዎችን በቅርቡ አለማድረግ። ቡማምሩ ግን አምስት ጨዋታዎችን በሊጉ አድርጓል። የወዳጅነት ጨዋታዎችን አድርጓል። በዚህ ምክንያት ብዙም ካየሩና ከሜዳውጭ ከመጫወት ውጭ እንደዚህ አይነት ክፍተቶችን ላታይ ይችላል። አሁን ካጠኑ በኋላ ወደ ጨዋታ ሪትም እየገቡ ነው። እስከሚያጠኑ ደግሞ ጉልበት የቀላቀለበትን ጨዋታ እየተጠቀሙ በተደጋጋሚ ተመልክተናል። በተለይ ፈጣሪ ተጫዋቾች ላይ ሰዓት ለመግዛት በትክክል ጨዋታው እንደቀጠለ ነው የሚገኘው። ከተጀመረ 22 ያህል ደቂቃዎች ተቆጥረዋል። ፋሲል ከነማ በተለይ በሜዳው የሚያደርገው ጨዋታ ላይ ግብ ማስቆጠር ይገድሏል። ምክንያቱም ሰው ሜዳ ላይ ግብ የማግኘት እድሉ በጣም ዝቅተኛ ስለሚሆን አሁን በተወሰነ መንገድ ቀዝቀዝ ያለ ጨዋታ እየተከተሉ ነው የሚገኙት። አምበሉ ራሺድ የመልስ ውሮራ ይወረውራል። ወረወረ እሱ የወረወረው ኳስ መሃል ላይ ለአሩና ሙሳ ነበር የደረሰው። ነገር ግን አሩና ሙሳ ወደ ውጭ አስወጥቷል። ይሄን ተከትሎም ፋሲል ከነማ የመልስ ውሮራ ደርሶታል። የመልስ ውሮራውን ወረወረ። አሁን በዛ በመለዮ ከፍቃዱ ዓለሙ ጋር አንድ ሁለት ፍቃዱ ዓለሙ መልሶ ለሱራፌል ዳኛቸው። ነገር ግን ሱራፌል ዳኛቸው የሞከረው ሙከራ ኢንተርሴፕት ተቋርጧል። እንቅስቃሴ ተቋርጧል። አሁን አምሳሉ ጥራውን ለበዛ በመለዮ ሱራፌል ዳኛቸው ለፍቃዱ ዓለሙ የሚገርም ፓስ ነበር። ነገር ግን አሁንም የቡማሙሩ ተጫዋቾች አንድ ሁለት ለመጫወት በቀላል በ2-3 ቅብብል ወደ ግብ ለመድረስ ነው ጥረት የሚያደርጉት። ቤን አህመድ ኦታራ እጅግ አደገኛው የመሃል አጥቂ ነው። የቀድሞውን የአይቨሪ ኮስት ተጫዋች አህመድ ኦታራን ስም የያዘ ነው። ቤን አህመድ ኦታራውን ፍቃዱ ዓለሙ ኳስ ከሽመክት ጉግሳ ተሻግሮለት ነበር። ነገር ግን ኳስ ወደ ውጭ ነው የወጣው። መልእክ የዚህ ጨዋታ አንደኛ ደረጃ ስፖንሰር ቢአይካ ጠቅላላ ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር ነው። ባህር ዳር ኮከብ ኢንዱስትሪዎችን የያዘ ነው። ቢአይካ የአሚኮ የዚህ ጨዋታ ስፖንሰራችን ነው። እናመሰግናለን። ጨዋታው 24 ያክል ደቂቃዎች አልፈዋል። የቡማሙሩ ተጫዋቾች በሁሉም አቅጣጫ በመስመርም በፊትም አጥንተው የጨረሱ ይመስላል። አሁን የማጥቃት ማስፈራራዊ ማታኪንግ ትሬት እያደረጉ ነው የሚገኙት። መሃል ላይ 22 ቁጥሩ አሩና ሙሳ ለማል ተከላካዩ አሌን ኒኮላስ ማማ አሁን ላይ እንደገና ترو 14 كتر لباشو مونوكو التهينو مع ليلى أحمد بين أوتارا كاستا كمتوال باس تالو تامنا لعلم برهان يجزاو علم برهان يجزاو لشمك كوساسة تنبر أهون نكورنزيزا ميستون سوي يفلقنو هونم بقى تامتوال بقى تايمتو كاس ميكائيل ساماكي غرسر درسوال ميكائيل ساماكي بقى تتا كواساس جمرو على راسو ميدالاي بفاسيل كنما يغرا سوستيوش مالتم يهون اندشاو كدر كوليبالينا امثالو طلاون يميغنيوبت بوتا كفت نو بالات እንችላለን منالباتم انسو كواس بمييزوبت ساعات الفريد ንኩሩንዚዛ ተጠግቶ ለመቀበል የሚያደርገውን ጥረት ካልሆነ በስተቀር የቀኝ የፋሲል የመከላከል ክፍሉ ኳስ ለመመስረት በጣም የተመቸ አካባቢ ነው ብለን መጥቀስ እንችላለን። አው የጆሮና ላይ ይገኛሉ። በነገራችን ላይ እነዚህ የሁለቱ ቡድኖች የደርሶ መልስ ጨዋታ አሸናፊ ሴሴ ፋክሰን ጋር ነው የሚጫወተው። ሴሴ ፋክሰን በአፍሪካ ኮንፌዴሬሽን ዋንጫ ታሪክ 3 ጊዜ ያነሳ ብቸኛውና ስኬታማው የቱኒዚያ ክለብ ነው። ምናልባት በዚህ ጨዋታ የሚያሳዩት አቅም ያን ጠንካራ ቡድን የሰሜን አፍሪካ ቡድኖች በአፍሪካ ኮንፌዴሬሽን ካፕ በአፍሪካ ሻምፒዮንስ ሊግም ያላቸውን ስም እናውቃለንና የግድ አስፈልጊ ጠንካራ ሆኖ መገኘት ወደ ምድብ ድልድል መግባት አላማቸው እንደሆነ በሁለቱም ቡድኖች በኩል እያየን ነበር። ፋሲል ከነማም ካለፉት አመታት ልምዳችን ይሄን ማድረግ ነው ዘንድሮ መንፈልገው ያሉ ነበርና ለዚህ ደግሞ በሜዳ ያለን ጨዋታ ማሸነፍ አስፈልጊ ነው። ቀደም ብለን ስናነሳ ነበር ፋሲል ከነማ በአፍሪካ መድረክ ከሜዳው ውጭ ጨዋታዎችን አላሸነፈም። ከዚህ ቀደም በነበሩ ጨዋታዎች ከሞናስተር ከአዛም እንዲሁም ከአልሂላል በቻምፒዮንስ ሊግ ጨዋታዎችን አድርጎ ከአልሂላል ጋር እዚሁ 2-2 አዛምን 1-0 ያሸነፈበት ጨዋታ ነበረ። እዚህ ደግሞ ከሞናስተር ጋር አቻ ከወጣ በኋላ በከሜዳው ውጭ እየተሸነፈ ነው ከውድድር የተሰናበተው። ዘንድሮ ከዚያ መማር ያለበት ይመስለኛልና የሜዳ አድቫንቴጅ መጠቀም ከፋሲል በዛሬው ጨዋታ የሚጠበቅ ጉዳይ ነው። በትክክል የቡርኑ ኮከብ ተጫዋች የሚባለው ሻሲር ማሂማና ጉዳት አስተናግዶ ሕክምና ተደርጎለት ወደ ሜዳ ተመልሷል። አሁን ፋሲል ከነማ በሱራፊል ዳኛቸው ተሻጋሪ ኳሶችን ለመጠቀም የሚያደርገው ጥረት በቡማሙሩ ተከላካዮች እየተቋረጠ ነው የሚገኘው። አሁን ላይ ለአህመድ ቤን ኦታራ ለማድረስ ጥረት ያደረጉ ነው የሚገኙት። ብቻኛው የማጥቃት ክፍላቸውን አህመድ ኦታራ ላይ ጥለዋል ቡማሙሮች። አሁን በዛብህ መለዩ የሚሰጣውን ሰው እየፈለገ ነው የሚገኘው። ምናልባት መሃል ላይ አንድ ሁለት ለመቀባበል የሚደረገው ጥረት ሙሉ በሙሉ በሚባል ደረጃ የቡማሙሩ ተጫዋቾች በራሳቸው የሜዳ ክፍል ላይ እየተጫወቱ ነው የሚገኙት። በአንጻሩ በፋሲል የራሳቸው የሜዳ ክልል ውስጥ የሚገኙት የፋሲል ከነማ ተጫዋቾች በአሁኑ ሰዓት 2 ወይም 3 ተጫዋቾች ብቻ ናቸው። ከድር ኩሊባሊ ይሁን እንደሻውና አስቻለው ታመነ አምበልነቱን ተረክቧል። የረጅም ጊዜ ፋሲል ከነማ አምበል ያሬድ ባየ ክለቡን መልቀቁን ተከትሎ ማለት ነው። አሁን አስቻለው ታመነ ለሱራፊል ዳኛቸው ጥሩ ኳስ ሱራፊል ዳኛቸው ረዝሞበታል። የቡማሙሩ አምበል ተከላካዩ ራሺድ ወደ ኳስ አጽድቷል። አሁን አለም ብርሃን ይግዛው በቀይ በኩል ራሱን ነፃ አድርጎ የሚቀመጥበት መንገድ በጣም ምርጥ ነበር። ነገር ግን ኳሱ ሀፍታሙ ገዛሄ ላይ መድረስ አልቻለም። ምናልባትም ፋሲል ከነማ እንደገና ለማደራጀት የሚያደርገው ጥረት ጊዜ ቡማሙሩ በአንጻሩ ጊዜ የሚገዛበትና አየሩን የበለጠ የሚላመድበት ሰዓት ሊሆን ስለሚችል ባገኘው አጋጣሚ ወደ ግብ ፍለጋ መጠጋቱ ሳይዋጣ አይቀርም። በተለይ ፋሲል ከነማ በሜዳው የመጠቀምና ድሎችን የተሻለ ውጤት ይዞ መሄድ የግድ አስፈልጊ ስለሆነ ጎል የግድ አስፈልጊ ነው። በማምሩ ግን በዚህ ውጤት ቢጠናቀቅ እንኳን በሜዳቸው ለመጫወት የሚያደርጉት ጥረት ስለሚኖር ያን ያህል የሚያስጨንቃቸው አይሆንም። በፋሲል በኩል አሰልጣኙ ኃይሉ ነጋሽ የካፍ ፈቃድ የለውም ያሰልጣኝነት ፈቃድ ወይም ላይሰንስ የለውም። በዚህ ምክንያት ምን ተስኖት ጌቱ የቀድሞ የክለቡ አሰልጣኝ ቡድኑን እየመራ ነው የዳኞ ያሰልጣኞች የመምሪያ ወይም የጨዋታ ቴክኒካል ኤሪያ ላይ ሆኖ እየመራ ነው የሚገኘውና ኃይሉ ነጋሽ የካፍ ላይሰንስ ባለመኖሩ ምክንያት ነው ብዙ እየተመለከት ነው ያልሆነ ማለት ነው ከ3 4 አመታት በኋላ ነው ወደዚህ ክለብ እንደገና የመጣው አሰልጣኝ ምንተስኖት ጌጡ ፋሲል ከነማን ከዚህ ቀደም በ2010 የማሰልጣን እድል ገጥሞት እንደነበር እናስታውሳለን አሁን ላይ ቤን አህመድ ኦታራ በራሱ አጣማሪዎቹ በደጋፊዎቹ እየተበሳጨ ነው የሚገኘው አሁን በቀይ በኩል ሀብታሙ ገዛኸኝ ካለም ብርሃን ይግዛው ጋር አንድ ላንድ መጫወት ያደረገ ጥረት ሀብታሙ ገዛኸኝ መጥቶ ነበር ግሩም ሙከራ ከግሩም ቦታ ሀብታሙ ገዛኸኝ ምናልባትም በአፍሪካ መድረክ በኢንተርናሽናል መድረክ የመጀመሪያ ጨዋታውን ያደረገ ነው የሚገኘው ከሲዳማ ቡና ስኬቶች መካከል ተጠቃሽ የሆነው ተጫዋች ነው ሀብታሙ ገዛኸኝ ከባየ ገዛኸኝ ጋር ቤተሰብ የሚጋራ ተጫዋች ነው ባለፈው አመት በተለይ በሲዳማ ቡና ጥሩንቅ ስቃሴን ካደረጉ ከነይገዙ ቦጋለ ጋር ከኢትዮጵያ ፕሪሚየር ሊግ ኮከብ ግብ አስቆጣሪ ይገዙ ቦጋለ ጋር የነበረውን ጥምረት እናስታውሳለን እዚሁ ስቴዲየም ላይ ባህር ዳር ከነማ ላይ ያስቆጠራትን ግሩም ግብ እናስታውሳለን መልይ አሁን በፋሲል ከነማ መለያ የአፍሪካ መድረክ ተሳትፎን ለመጀመሪያ ጊዜ እያደረገ ነው የሚገኘው ጥሩ የማጥቃት እንቅስቃሴ በፋሲል ከነማ በኩል ነገር ግን ኳሱ ተቋርጧል ሱራፌል ዳኛቸው ሽመክት ጉክሳን ያየበት መንገድ እጅግ ያስደንቃል አሁን ጨዋታው ከመጠጋጋት ይልቅ የሜዳው ሙሉ ክፍል ለማያዝ የሚደረግ ጥረት ይሄን ባልኩኝ በሰከንዶች ውስጥ ግን ተቀራርቦ ተመልክተናቸዋል አህመድ ቤን ኦታራ ሜዳው አልተመቸውም በተደጋጋሚ ተጫዋቾች እየወድቁ ነው ገና ብዙም ጨዋታ ከረጅም ጊዜ ረፍት በኋላ የሚደረግ በሳምንቱ መጨረሻ ቀናት ባለፈው ሳምንት እሁድ ዕለት ከሩኬንዞ ጋር ባደረገው ጨዋታ ግብ ያስቆጠረ ተጫዋች ነው አህመድ ቤን ኦታራ ከቆመ ኳስ የተገኘ ጎል ነው በነገራችን ላይ ከማዘን የተገኘ ኳስ ነውና ያው የኛ የኢትዮጵያውያን ብዙ ችግር የሚባለው የክለቦችም የብሔራዊ ቡድኑም የቆመ ኳስ መከላከል አቅም ነውና ያን ላይ አሁንም ፋሲል ጥንቃቄ ማድረግ እንዳለበት የግድ ከነዚህ ካለፉ ጨዋታዎች የቡማምሩ መማር እንችላለን ማለት ነው ሱራፌል ዳኛቸው ላይ ጥፋት ተሰርቷል በግምት ከግቡ 27 28 ሜትር ላይ ፋሲል ከነማ የማዕዘን ምት ማነው የቅጣት ምት አግኝቷል ምናልባትም ከረቀት ሊመታ ይችላል በተለይ ግብ ጠባቂው ፓሽንት ንዲኩሪዮ ለፀሐይ የሚጋለጥበት አካባቢ ይመስላል አይደል ማለት ያን ያህል እንኳን የጎሎቹ ኢንተርናሽናል ጎሎቹ ብዙም የፀሐይ የሚያጋልጡ አይሆኑም ነገር ግን ፀሐይ መኖሩ የተወሰነ ተጽዕኖ እንደሚኖር አልጠራጠርም አምሳሉ ጥላውን አሳማ እሱ ያሻማው ኳስ ኢንኳስ ከድር ኩሊባሊ በነፃ አቋቋም ላይ አግኝቶ ነበር ነገር ግን ከኩሊባሊ ፊለፊት ይገኝ የነበረው አሩና ሙሳ ኳሱን ወደ ውጭ አስወጥቷል ፋሲል ከነማ ሁለተኛውን የማዕዘን ምት አግኝቷል የማዕዘን ምቱን የሚያሻማው ደግሞ ሱራፌል ዳኛቸው ይሆናል ሱራፌል ዳኛቸው ያሻማው ኳስ አለም ብርሃን ይግዛው ወጣቱ ተጫዋች አለም ብርሃን ይግዛው ከሱራፌል ዳኛቸው ያገኘው ኳስ በግሩም ሁኔታ በነፃ አቋቋም ላይ አስቆጥሯል የሚገርም ኳስ ነው ዋው ዜና ነው ለፋሲል ከነማ ደጋፊዎች ባጢዎቹ ቤት ተኮትኩቶ ያደረገውና ምናልባትም ለቆመ ኳሶች ብዙም ማገምተው ከሜትር ከ7 እንኳን የማይበልጠው አለም ብርሃን ይግዛው ጎል አስቆጥሯል ፋሲል የሜዳ አድቫንቴጁን መጠቀም ጀምሯል ከረጃጅሞቹ የቡማሙሩ ተከላካዮች አሌን ፋብሪስ ማማና ፋብሪስ ንዳቡማ መሃል ላይ የተቀመጠው ምናልባትም የጨዋታው አጭር ተጫዋች ከበዛብ መለዮ በመቀጠል የጨዋታው አጭር ተጫዋች ከሁሉም ተሻምቶ ኳሷን በነፃ አቋቋም ላይ አግኝቶ የፋሲል ከነማን የመጀመሪያ ግብ በ34ኛው ደቂቃ አስቆጥሯል የፋሲል ከነማ ደጋፊዎች ደስታቸውን እየገለጹ ነው የሚገኙት የልጁን ደስታ ገላለጽ ያየሁት ነበር ምናልባትም ብዙ ጎሎችን አስቆጥሯል ግን መጀመሪያ ወደ ሊጉ እንደመጣ መቀሌ ሰባ እንደርታ ላይ ጎል አስቆጥሮ የማሸነፊያ ጎል አስቆጥሮ ነበር ተቀይሮ ገብቶና የዛኔ ያዩበትን ስሜት ነው አሁን በአፍሪካ መድረክ ጎል በማስቆጠሩ የደስታውን ከደጋፊዎች ጋር የተጋራበት መንገድ አው ምላሽ ለመስጠት ጥረት አድርጎ ነበር ቡማ ሙሩ ጃማሪ ባንዙዛ ያሻማውን ኳስ አሁንም እና ቤን አህመድ ኦታራ አልተጠቀሙበትም አሁን ፋሲል የኋላ ክፍሉ ላይ አሁን በርከት ያሉ የቡማ ሙሩ ተጫዋቾች በተቃራኒ ሜዳ ላይ ለመጫወት ጥረት ያደረጉ ነው የሚገኙት ምናልባት ማሁን ሱራፌል ዳኛቸው የሚገርም ኳስ ሱራፌል ዳኛቸው ለፍቃዱ ዓለሙ አድርሶ ነበር ፍቃዱ ዓለሙ ኳሱን በደረቱ ካበረደ በኋላ መጠቀም አልቻለም ቡማ ሙሩ የመልስ ውሮራ አግኝቷል የመልስ ውሮራውን ደግሞ ራሺድ ሐሪራ ማና ለማሻማት ጥረት ያደረገ ነው የሚገኘው አው ቡማምሩ አሁን የተደናገጡ ይመስላሉ ባሞች በቅጽል ስማቸው ባሙ ይባላሉ ኢምፐረርስ ከፓ ባሙ ወይም አጤዎቹ ከባሙ ጋር የሚደረግ ጨዋታ ነው የዚህ ጨዋታ ስፖንሰራችን ቢአይካ ተቀላላ ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር ነው ባህር ዳር ኮከብ ኢንዱስትሪዎች የአንደኛ ደረጃ ስፖንሰራችን ነው ባሚኮ በሬዲዮ ጣቢያዎችና ባሚኮ ቴሌቪዥን ጣቢያዎች በቀጥታ ወደናንተ እንዲደርስ የቢአይካ አስተዋጽኦ ከፍተኛ ነው ተመልካቾቻችን አድማጮቻችን አሁንም ጨዋታው ቀጥሏል ሱራፌል ዳኛቸው የፋሲል ማጥቂያ ክልል ላይ መልሶ ለአስቻለው ታመነ አሁን ከድርኩ ሊባሊ በግራ በኩል ለሚገኘው አው ኳስ ወደ ውጭ ወጥቷል የመልስ ውሮራ ለፋሲል ከነማ የመልስ ውሮራውን የሚወረውረው የቡማ ሙሩ አምበል ራሺድ ሐሪራ ማና ይሆናል አሁንም የሚቆራረጡ ኳሶች እየበዙ ነው የሚገኙት ቤን ኦታራ መሃል ላይ አው ቤን ኦታራ ኳስ አግኝቷል ነገር ግን ከዱርክ ሊባሊ እንደምንም ወደ ውጭ አስወጥቶ አው የጁሮራ ጨዋታው ቀጥሏል ምናልባት ኦታራ በጣም ጊዜውን እና ጉልበቱን በጣም እየተጠቀመ ነው የሚገኘው ተክለሰውነቱን በጣም መልካም ምትለው ነውና በአምሳሉ ጥላውና ከከደር ኩሊባሊ ጋር በተደጋጋሚ ጫናዎችን እየፈጠረ ይገኛል ነገር ግን ጫናዎችን እየፈጠረ ይገኛል ነገር ግን ተነጥሎ ነው በብዛት ምን መለከታውና አጋዥ ተጫዋች አንመለከተም ጨዋታው ከተጀመረ 37 ያህል ደቂቃዎች ተቆጥሯል ሻሂር ናሂማና የክለቡ ኮከብ ተጫዋች ያለፈው አመት ኳስ ለማሻማት ጥረት ያደረገ ነው የሚገኘው ኳስ አሻማ አሻማው ኳስ በቀጥታ ወደ ግብ ነበር የሄደው ነገር ግን በግቡም በሚካኤል ሳማኪም አናት ላይ ወደ ውጭ ወጥቷል የመልስ ምት ለፋሲል ከነማ ምናልባትም አሁን ጨዋታውን እዛው አስጀምረውታል የበርከት ያሉ በርካታ ቁጥር ያላቸው የቡማ ሙሩ ተጫዋቾች በፋሲል ከነማ ሜዳ ላይ እየተጫወቱ ነው የሚገኙት ከመጀመሪያዎቹ 20-30 ደቂቃዎች በተለየ መንገድ የግር ኳስ ባህሪ ነው ስትመራ የግድ መራ ተመርጣለና አዎ ይሄን ክፍተት መጠቀም ደግሞ የፋሲል ከነማ ምርጫ መሆን አለበት አው ፋሲል ከነማ ግን ይሄ ውጤት በቂ አይደለም ካለፉት አመታት ልምዱ ያየነው ነገር ቢሆን በአንድ ለባዶና መሰሉ ውጤቶች በሜዳው አሸንፈው ከሜዳው ውጭ ግን 3 ጎሎች እየተቆጠሩበት ጭምር የተሸነፈበት ጊዜ ነበር በዚህ ምክንያት አሁንም በርግጥ ጫናዎችን ፈጥሯል አሁን ፈቃዱ ዓለሙ በግራ በኩል ለአምሳሉ ጥላውን ደርሶታል ኳስ አምሳሉ ጥላው ለዓለም ብርሃን ይግዛው የዛሬው የትኩረት ሰው አው በ34ኛው ደቂቃ ግሩም ጎል ነው ከሱም ማጠብቀውን ጎል ያስቆጠረው አው ያኔ የአማካይነት ሚና ይዞ ሲጫወት የነበረ ተጫዋች ነው ዛሬ በግራ በኩል በቀይ በኩል ሱራፌል ዳኛቸው ሙከራ አድርጎ ነበር ነገር ግን ይሄ ኳስ ከዚህም የተሻለ ባለም ብራን ይግዛው በኩል መሄድ የሚችልበት እድል ሰፊ ነበር መለ አዎ አለም ብራን በነገራችን ላይ ሙሉ የዘመኑ የተመላላሽ ተከላካዮች ሚና የሚወጣ ምትለው ነው የተከላካይ ሚና ነው የተሰጠው የመስመር ተከላካይ ግን እስከ አጥቂ ድረስ አጥቂዎችን የሚያግዝ ኳሶችን ክሮስ የሚያደርግ የሚያሻገር ተጫዋች ነውና የዘመኑ የመስመር ተከላካዮች ተመራጭ ተከላካዮች ሚና የሚወጣ ነውና ያጥቂ ተጫዋች የመስመር አጥቂ ሆኖ በፕሪሚየር ሊጉ ቢጀምርም እንዳደገ አሁን ግን ያዘው ሚና በትክክል ተወጣ ያለ ተጫዋች ነው በትክክል ጨዋታው ቀጥሏል በግራ በኩል አው አህመድ ቤኖ ታራ አው አንድላንድ ከይሁን እንደሻው ጋር ተገናኝቶ ነበር አሁን በዛ በመለው ኳስ ነፃ እንዲሆንና ምናልባት የክፍት የሆነ የሜዳ ክፍል ለማግኔት ኳሱን ለሚካኤል ሳማኪ አድርሷል ከድር ኩሊባሊ አሻማ ለፈቃዱ ዓለሙ ለማድረስ ነው ጥረት አድርጎ የነበረው ነገር ግን አው አሁንም ሽመክቱ ክሳ ፋሲል ከነማ ኳስ እጁ ላይ እንዲሆን የፈለገ ይመስላል ቢያንስ አው ሱራፌል ዳኛቸው ፍጹም ግዳት ይትከለሉ ስታሻማ ነገር ግን የመሃል ተከላካዩ አሌን ኒኮላስ ማማ ኳሱን ወደ ውጭ አስወጥቷል አሁንም ቢሆን ወደ ፍጹም ግዳት ምትከለሉ ውስጥ ለማስገባት ጥረት አድርጎ ነበር ሱራፌል ዳኛቸው ነገር ግን ኳሷ በ ቡማሙሩ ተከላካዮች ወደ ውጭ ወጣለች የመልስ ሮራ ለቢአይ ካጠቅላላ ንግድ ስራ ሐላፊነቱ የተወሰነ የግል ማህበር የባህር ዳር ኮከብ ኢንዱስትሪዎች የዚህ ጨዋታ የክብር ስፖንሰር ነው ይህን ጨዋታ በቀጥታ ስርጭት ወደናንተ እንዲደርስ ለአሚኮ ድጋፉን አድርጓል ጨዋታው ከተጀመረ 40 ያህል ደቂቃዎች ተቆጥረዋል መደበኛ የጨዋታ ክፍለ ጊዜው አጋማሹ 5 ያህል ደቂቃዎች ተቆጥሯል የጨዋታው አራተኛ ዳኛ መሐመድ ፋዱል ከሚያሳዩት ጥሩ ሙከራ ነበር ነገር ግን ፈቃዱ ዓለሙ አልተጠቀመበትም አሁን በግራ በኩል ሻሲር አልፍሬድ ንኩሪንዚዛ አሁን ሙከራ ጥሩ ሙከራ ነበር ሻሲር ጥሩ ሙከራ ነበር ያደረገው በተለይ የቤን አህመድ ኦታራ ትልቁ ሚና ይሄ ነው ከፊል ለፊት ከሚገኙ አጥቂዎች ኳስ እንዲያመልጥ ማድረግ እና ከኋላው ለሚገኙ የአጥቂ አማካዮች ኳስ ማድረስ የዚህ የቀጥታ ስርጭት የክብር ስፖንሰር ቢአይ ካጠቅላላ ንግድ ስራ ሐላፊነቱ የተወሰነ የግል ማህበር ባህር ዳር ኮከብ ኢንዱስትሪዎች ይህ ስርጭት በቀጥታ ወደናንተ እንዲደርስ ድጋፍ ያደረገልን አጋራችን ነው የምንጊዜም አጋራችን ነው አሁን ፋሲል ከነማ ጨዋታውን ቀዝቀዝ ለማድረግ ጥረት ያደረገ ይገኛል መሃል ላይ በዛ በመለዩ ምን ሊፈጥር እንደሚችል የማይጠበቁ እንቅስቃሴዎችን በማድረግ የሚታወቅ ፈጣሪ ተጫዋች ነው በዛ በመለዩ ግሩም እንቅስቃሴ አሁን ሽመክት ኩክሳ ለሱ የሚመች ቦታ ነው ሽመክት ኩክሳ ምናልባትም የማዕዘን ምት ሶስተኛው የማዕዘን ምት ለ ፋሲል ከነማ ደርሷል ምናልባትም ከዚህ የተሻለ ሞኒት ነበር በነገራችን ላይ ያው በጣም ደስ የሚላከል ከግራ መስመር ተነሳ በሽመክት አድርጎ በበዛብህና አለም ብራን ሱራፌል አድርገው የሄደ ኳስ ነውና ሱራፌል ከደጋፊዎች ጋር ያለው ግንኙነት በጣም ሁሌም ይታወቃል ደጋፊዎችን ያነሳሳ ነው የሚገኘው አሁን የማዕዘን ምት ለማሻማት ያሻማው ኳስ ነገር ግን ከስተታቸው የተማሩት የቡማሙሩ ተጫዋቾች ኳሱን ነፃ አድርገውታል የቡማሙሩ አምበል ተጎድቻለሁ ብሎ ሜዳ ላይ ወድቆ ነበር ነገር ግን ተነስቷል የመልስ ውሮራ ለቡማሙሩ የመልስ ውሮራውን የሚወረውረው አምበሉ ራሺድ ሀሪራማና እየተጠበቀ ነው በቀጥታ ከመሃል ነው ወደ ቀኝ ተከላካይ መጥቶ እየተጫወተ የሚገኘው ይችላል ኦታራ በጣም ኳሱ እንደማይደርስበት ካወቀ የፓውል አድቫንቴጅን ይጠቀማል በትክክል የመውደቅ አቅም አለው በርግጥም ኮንታክት አለ አምሳሉ ጥላውንና ከድር ኩሊባሊ ላይ ቀደም ብሎም እንዳልሁ ጫናዎችን በልዩነት ሲፈጥር የነበረ ተጫዋች ነው የመጀመሪያው አጋማሽ ሊጠናቀቅ ሁለት ያክል ደቂቃዎች ናቸው የሚቀሩት ፋሲል ከነማ አንድ ለባዶ እየመራ ነው የሚገኘው ግሩም ሙከራ ነበር ያደረጉት 10 ቁጥራቸው ሻሂር ናሂማና ኳስ አሻምቶ ነበር ነገር ግን ከድር ኩሊባሊ ወደው ጫስ ወጥቷል የመልስ ወሮራውን ቡማሙሮች አንድ ሁለት ለመወሮር ጥረት ያደረጉ ነው የሚገኙት ቡማሙሩ አንበሉ አሻማስቶ ያሻማው ኳስ ነፃ ቋቋም ላይ የነበረው ንኩሩንዚዛ ሞክሮ ነበር ነገር ግን ኳሱን አልደረሰበትም ኳስ ወደውጭ ወጥቷል ይህን ተከትሎም ዓለም ብርሃን ይግዛው በፍጥነት ኳስ በውሮራ አሻምቷል ዓለም ብርሃን ይግዛው ለሱራፌል ዳኛቸው ኳስ ደርሷል አብታሙ ገዛኝ መሃል ላይ ለአው ኳስ አረጋግቶ ለመጫወት ጥረት ያደረጉ ነው የሚገኙት አጼዎቹ አሁን አምሳሉ ጥላውን መሃል ላይ አው ነፃ ያለን ተጫዋች የማየት እድላቸው በጣም ሰፊ ነው አሁን አብታሙ ገዛኝ ከይሁን እንደሻው ኳስ ደርሶት ነበር ነገር ግን አልደረሰበትም ፓሽንት ንድኩሪዮ ኳሱን እንደገና ያስጀምራል በግራ በኩል ለሚገኘው ተከላካዩ አሌን ኒኮላስ ማማ ከሱ ጋር ለመጀመር ነበር ነገር ግን ሂዱ ብሎ በቀጥታ ለማሻማት አሻማው ኳስ አህመድ ቤን ኦታራ አሻግሮ ነበር ነገር ግን የፋሲል ተከላካዮች እንደምንም ትንሽ ኃይል የበዛበት ኳስ ነበር አሁን አህመድ ቤን ኦታራ ከሻሂር ጋር ለመጫወት ጥረት አደረገ ነገር ግን አምሳሉ ጥላውን በጥሩ ቴክኒክ አልጨረሰው ራሱ በትክክል አቀርጣጣው ሱራፌል ዳኛቸው መጠነኛ መዘግየቶች ይታዩበታል ውሳኔ ላይ አሁን ላይ ሻሲር ለቤን ለአህመድ ቤን ኦታራ ድርሶ ነበር ነገር ግን አህመድ ቤን ኦታራ ምናልባትም ግርማ አንድ ደቂቃ ጭማሬ የመጀመሪያው አጋማሽ ሊጠናቀቅ ተሰጥቷል እንግዲህ ፋሲል ከነማ አንድ ለባዶ እየመራ ይገኛል የጆሮራ ላይ ይገኛሉ ሁለት ቡድኖች ሱዳናዊ አራተኛ ዳኛ መሐመድ ፋዱል አንድ ደቂቃ ጨምሯል ፋሲል ምናልባትም ራሱ ላይ አደጋ ሳይፈጥር እነዚህ ሁሌም የሚያስቆጩ የመጀመሪያ አጋማሽ ተጨማሪ ደቂቃዎች ላይ የሚቆጠሩ ግቦች መልይ በተለይ መጨረሻ ደቂቃ ከሚቆጠሩ ምክንያቱም ለተመካከረበት በምን መንገድ እንጨርሰው ሁለተኛው አጋማሽ በምን መንገድ እንጫወት የሚለውን ነገር የምትመክርበት ሰዓት ሲደርስ እንደዚህ አይነት ለባነሳሳት ራስ ላሰልጣኝ የሚቸግር ነው በዚያ ደቂቃ ጎል ከገባበት እንደገባበት ኩሽካ ይነፋል በጣም አስቸጋሪ ነው አዛም ላይ እንደዚያ ነበር ያደረጉት ፋሲሎች በጭማሬ ደቂቃ 47ኛው ደቂቃ ላይ በበዛባይ መለዮ ጎል አስቆጥረውና እንደዚህ አይነት አጋጣሚዎች እንዳልከው የቡድንን ለማነሳሳት ራሱ በጣም አስቸጋሪ ሁኔታ የሚፈጥሩ ናቸው አንድ ሁለት ንክኪ ወደ ግብ ለመድረስ ሱዳናዊ አርቢተር አብደላህ ኢስታላቦ የመጀመሪያው የጨዋታ አጋማሽ የተጠናቀቀበትን ፊሽካ አሰምቷል ፋሲል ከነማ ወጣቱ ተጫዋች የቀይ መስመር ተከላካይ ዓለም ብርሃን ይግዛው በ34ኛው ደቂቃ ባስቆጠራት ግብ 1-0 መርቷል ፋሲል ከነማ በቀጥታ ወደ መልበሻ ክፍል ሲያመራ ነገር ግን ቡማሙሩ ተጫዋቾች ሜዳ ውስጥ እየተመካከሩ ነው የሚገኙት አንዳንድ ነጥቦችን ያነሳን ቆይታ የምናደርግ ይሆናል የዚህ ጨዋታ በቀጥታ እንደርስ ቢያይ ካጠቅላላ ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር ስፖንሰር አድርጎናል አንደኛ ደረጃ ስፖንሰራችን ነው ከስቱዲዮ ማስታወቂያውን ጋብዘናችሁ ከዚያ በኋላ ማኑኤል ጸጋዬ ከቀድሞው የፋሲል ከነማ ደጋፊዎች ማህበር ሊቀመንበር ካውኑ ይወርዳባል ኃይለ ማርያም ፈረደ ጋር ቆይታ ያደርጋል እኔና መለሰ ግዛቸውና ግርማ በኋላ ላይ እንመለሳለን መልካም ጊዜ በተፈጥሮ ከታደነችው ከውቢቷ ባህር ዳር የግዙፉ ኮከብ ኢንዱስትሪ አካል ከሆነው ኮከብ ቀለም ፋብሪካ የተመረተውን ደከዋክብት የሚያንጸባርቀውን ኮከብ ቀለምን በመላው ሀገሪቱ ማዳረሳችንን ስናበስር ታላቅ ደስታ ይሰማናል ኮከብ ቀለም ፋብሪካ ስስት የሌለበት ወፍራም ቀለም በመሆኑ በጋሎን ብዙ ካሬ ሜትር ይሸፍናል ወጪን ይቀንሳል ኮከብ ቀለም ከነውበቱ ቆያል ያምራል ወርቃማና ብርማ ቀለሙ ሲያምር ቫርኒሽ አንጸባራቂ ኮላው ግጥም ከያዛል ባለሙያን ጆርክ የሚያደርግ ኮከብ ኳርትዝ ቀለም ከኮከብ ቀለም ፋብሪካ ለብረት ስራው ማማር ኮከብ የብረት ቀለም የሚያስመስል ኮላ ቫርኒሽ ሲንተቲክ የዝገት መከላከያ እነሱ የኛ ናቸው ኮከብ ሰፊና አስተማማኝ አጥሮቦት ያለውን ኮከብ ቀለም ይመረጡ ኮከብ ቀለም ፋብሪካ ከቢአይካ ጀነራል ቢዝነስ በተፈጥሮ ከታደለችው ከውቢቷ ባህር ዳር የግዙፉ ኮከብ ኢንዱስትሪ አካል ከሆነው ኮከብ ቀለም ፋብሪካ የተመረተውን ደከዋክብት የሚያንጸባርቀውን ኮከብ ቀለምን በመላው ሀገሪቱ ማዳረሳችንን ስናበስር ታላቅ ደስታ ይሰማናል ኮከብ ቀለም ፋብሪካ ስስት የሌለበት ወፍራም ቀለም በመሆኑ በጋሎን ብዙ ካሬ ሜትር ይሸፍናል ወጪን ይቀንሳል ኮከብ ቀለም ከነውበቱ ቆያል ያምራል ወርቃማና ብርማ ቀለሙ ሲያምር ቫርኒሽው አንጸባራቂ ኮላው ግጥም ከያዛልቅ ባለሙያን ጆርክ የሚያደርግ ኮከብ ኳርትዝ ቀለም ከኮከብ ቀለም ፋብሪካ ለብረት ስራው ማማር ኮከብ የብረት ቀለም የሚያስመስል ኮላ ቫርኒሽ ሲንተቲክ የዝገት መከላከያ እነሱ የኛ ናቸው ኮከብ ሰፊና አስተማማኝ አጥሮቦት ያለውን ኮከብ ቀለም ይመረጡ ኮከብ ቀለም ፋብሪካ ከቢአይካ ጀነራል ቢዝነስ ሰላም ጦርነት የሚያመለባችን ደጋፊነን አድማጭ ተመልካቾቻችን እንደምን ውላችኋል እየተከታተልን የቆየነው በፋሲል ከነማና በቡሩንዲው ቡማማሩ ክለቦች መካከል ሲካሄድ የቆየው ሄሎ ቡሩንዲው ቡማማሩ ክለቦች መካከል ሲካሄድ የነበረውን የመጀመሪያ አጋማሽ ጨዋታ ነው ጨዋታው እንደተከታተላችሁት በአንድ ለባዶ የአጼዎቹ ወይም የፋሲል ከነማ መሪነት ወደ እረፍት አምርቷል የተወሰነ ቆይታን በአጋማሹ ሰዓት ላይ ከቀድሞ የፋሲል ከነማ የደጋፊዎች ማህበር ሊቀመንበርና ያሁኑ የቦርድ አመራር አባል ኃይለማርያም ፈረደ ጋር ቆይታ የምናደርግ ይሆናል የተወሰኑ ሐሳቦችን ይሰጠናል ቡድኑን በቅርበት የሚያቅ እንደመሆኑ ማለት ነው አመሰግናለሁ ስለ ጊዜ ኃይለማርያም የመጀመሪያውን አጋማሽ ጨዋታ በአጠቃላይ እንዴት ተከታተልኩ የመጀመሪያው አጋማሽ ጨዋታ ቡድናችን ያው ሲዝን ረፍት ለመምጣቱና ከውድድር አርፎ እንደመቆየቱ ጥሩ እንቅስቃሴ ያየንበት ነው ይበልጥ ደግሞ በቀጣይ ሰከንድ አፍም የተሻለ እንቅስቃሴ እንደምናሳይ ተስፋ ሰጪ ነው ማሸነፍ ፍላጎትና እንቅስቃሴ ደረጃ ግን የተሻለ ፈርስት አፍ አይተናል ያስባል አው እንግዲህ የካፍ ኮንፌዴሬሽን አጉራዊ ወድድርም እንደመሆኑ ቀደም ሲልም ፋሲል ከነማ እንግዲህ በዚህ ወድድር ላይ የተሳትፎ ልምድ ያለው ከመሆኑ አንፃር ተጋጣሚውን ምን ያህል አጥንቷል ከዛም ባለፈ የጨዋታውን ሂደት የተወሰኑ የግብድሎችንም ተጭኖ የመጫወትም አጋጣሚ ስለነበረው ግቧም ዘግየት ባሉ ደቂቃዎች የተመዘገበች ከመሆኑ ጋር የተሻለ ነገር ማየት አልቻልንም ነበር ወይ ማይቻልም ነበር ወይ በመጀመሪያው አጋማሽ ያው ቡርናችን ያው የተጋጣሚ ቡርኑ ባለው ሲቪ የኛ ክለብ የተሻለ ስለሆነ ሲመጡ የጥንቃቄ ጨዋታን የመረጡ ይመስላሉ የማጥቃት ፍላጎት ይልቅ ሞሮፍ ወደ መከላከልና ሰዓቱን የማስተበቅ ጨዋታን መርጠ የመጡ እንደመሆኑ ቡድን ቡድናችን ደግሞ ተከታታይ የማጥቃት ሙከራዎችን አድርጓል ከዛ አንፃር ያው ቲሙ አስፈላጊው ሰዓት ላይ ዘግየት ያለ ቢመስልም አስፈላጊው ሰዓት ላይ እንደመጀመሪያ አጋማሽ የሚገባውን ውጤት አንድ ለባዶ የሚሆን አስቆጥሮ ወጥቷል ከዛ አንፃር ያው ዘግይቶ ቢጀምርም ወደ እንቅስቃሴና ወደ ሪትም እየመጡ ስለሆነ እንደመጀመሪያ አማራጭም ከተጠቀምናቸው ተጫዋቾች መካከለም ከቡድናችን ውስጥ አመናም ያልቆዩ አብዛኞቹ የነበሩ ቢሆንም አመና ሌላ ቡድን ተጫዋች የነበሩና ዘንድሮ የተቀላቀለን ሀብታሙን ጨምሮ ጥሩ እንቅስቃሴ ያየንበት ሁኔታ ላይ ነው ያለ እዚህ ያው ሞሮፍ በቀጣይ ደግሞ በግማሹ ላይ تافنتان برنوگ زیوچ ارسوی میره بتنو تیت میاسم زدن کسکاشین دامینار تصفحه درگل. آویه تافنتان گودای کانه سه منال بات میدالا یه میداد وانتیجن و یه میداد حقیقت آمین دلونی متکم گودای ل اگر آشن کلا باشیم لبیرای برنو میمیتاو کنن منال بات یه بیرای برنو تزینو و امدادمو یه کربگزی یه میداد وچ لود یا تیت لود یمی که بابت کانه فاصل کنه ما یعنی نرگال تبلیت آسمان منال باتم دامن سوچواتانه زمیداره چواتان کامچ ارز آنسارگن اندارکو میت چوآچوچو عادتیه مهون به پرمیلیگو به تناکه پرمیلیگو زم پنج نایم تا بابا که نبرو نفکارونی مساس سوم تا چوآچوچن به فیت مسمری مسلف کودک و تو سن درجات سنو ینورال تبلیت آسمان نه حیلو نگاشند حاصلتان منایت فلسفه نات تکمال به آسمان لات یا برناتشی ناتکالای چوآت همین تن زیبیو امات کاتنی میمرتنو کازیان ساردگمو یا سلطانیوچو هی میراله ودی دراتش نشن نفوی میاد گودای من تایی کنم کازی بفیتم یه نبرون و داراتنیا کنفدراسیون آفریقا تسات فوچواتاشین اندامونو متن میراله منیزو آدوانتیج یه گداس فلگین دهونه کامناوی سودان و علیالیم چوآتایون که مناسب کاربرد رگناتشو چوآتاوچی میمیداوتیت ایولت اسفلگین دهونه اتگان زبان بدنو کازیان سار experience یا لبودن سلوان برناتشین یزندرون وتیت میداوله ایولت آشن نفوی میرنه مارگاگت مرچاله اصل تایمچون که زیان سر هیندن امستوین یوانگیم نو سوناس با و ترونی تایت چابوتونم نالباتی افکارو امناکت تابا که امبریت نسا خساباتی الان نسا گولی اسکوت ترنا زندرو رگمو جوگنا از تو برناتش نمیت تمام بنبته فیت مسمورن ایول تا نکرود دلیاگینی بات عمد سلوانه بکاتایو سکن دافن برگتاگی نت نگول کسون تبکاله سلزی او برناتشن اند اصل تایمچون عادت که می‌چواد مرچا، اندوسری گوانیال و می‌شم مانیال کازان سرم. یا ویم داکم ویم کازاکاز هنیتاش لینوری چلالو که رفتم دنبم تاتچو خواست نباعونا ریتموگن سلاله کاتایگی مولای ویم کاتای سکن دافله اتشاله نگر نهال. گوامی تکوترش چونگری که عالم برانیک زانو که عالم اسمر به متا تجواشنو نه بعد کی مسمر کاریانو اگه آمیوچنی متکامون اگر یه توسعه کفته اندال لبته ماستوال انشالله یه میل و منال باتات کاری ملکت همیونو به میجمرا کامش فاصل کنم که تکارانی بودن ویم کتگات همی بودن آنسارگن اندیت گمگم کو کالی گوددر یه متانو بومامارو یه بروندلیک تجمرا ناراتنیا سامن تولای یه میگینو چوآتالا یه کوی تیمی مثل لوی کاتاوی سکنداف ویم یولتنیا کامش چوآتاس اندیت لیونی چلال راساتشون لیکا یورو میشلو بته دل نورالتلاله اندیت آزاد کاج. آب مامورو به گروستلی گاچو گست و راراتنیا سامنتوست یام کاراتو چوآتا سوستون آشن نفیم تا کلم دون مرجالن کازانسار یا وقتیم که ماست به کازانسار آن مثل اگه با بچو سکنداف ولی چند نبلا آن دو گل که میره و چماعیت لیکن تبصلانه گل